Round one. Round two. Round three. በጣም ይገርመኝ ወንዶችም ላይ ሴቶችም ላይ ያዩት ማለት ነው በፊዚካል ትልቅ መሆን ዳንስ ፐርፎርመርነትን እንደማያግድ ይሄ የተለመደው ዳንሰኛ የሚባለው ቀጭን ዳንሰኛ የሚባለው እንትን የተባለውን መንፈስ ኮምፕሊትሊ ሚሰርዝ የወንዶቹም የህታችንም ኤቭሪቲንግ ይሄው ፕሮፌሽናሊ ሌላ ዓለም ላይ ምናያቸው ዳንሰኞች ያላቸው ፊዚካል አፒራንስ ነው የወንዶቹ ሆነስትሊ ማለት ነው እስናት ቁጥነት ዳንስ ጭንቅላትና ልብ ላይ ነው